ኮሚኒቲ ላይ ራን ባደረኩት ፖል መሰረት አብዛኞቹ ቻናል ቤተሰቦች ኢሞ ላይ ኦንላይን መሆናችንን እንዴት ከሰዎች መደበቅ እንደምንችል ቪዲዮ ይሰራልን ብላችኋል። በዛ መሰረት ዛሬ ሱን የምናየውናል ማለት ነው። ሰላም ጤና ይስጥልኝ ቻናል ቤተሰቦች፣ ይድነቅነኝ ዛሬን በሌላ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ኢሞ ላይ ኦንላይን መሆናችንን እንዴት ከሰዎች መደበቅ እንደምንችል አሳያችኋለሁ። ከዛ በፊት ግን ይህን ቻናል ከምትከታተሉት ውስጥ ወደ 95% አካባቢ ሰብስክራይብ አላደረጋችሁ፣ ስለዚህ አሁን ሁላችሁም ይህን ቻናል ሰብስክራይብ አድርጉ። ምክንያቱም በዚህ ቻናል ለእናንተ የሚጠቅም ነገር ይዤ ስለመጣ። በመጀመሪያም የኢሞ አፕሊኬሽናችሁን አፕዴት ካላደረጋችሁት ፕሌይ ስቶር ላይ ገብታችሁ አፕዴት አድርጉት። ፕሌይ ስቶር ላይ ገብታችሁ አፕዴት ካደረጋችሁት በኋላ የኢሞ አፕሊኬሽናችሁን ትከፍታላችሁ። የኢሞ አፕሊኬሽናችሁን ከከፈታችሁት በኋላ ከስር በስተግራ በኩል የፕላስ ምልክት አለች ወይም የመደመር ምልክት፣ እሷን አንዴ እንጫናታለን። በመቀጠልም ሞር የምትል አማራጭ አለች፣ እሷን ሞር የምትሏን አንዴ እንጫናለን። ከዛ እዚህ ጋርም እንደምትመለከቱት ሴኩሪቲ ኤንድ ፕራይቬሲ የሚል አማራጭ አለ። ስለዚህ ሴኩሪቲ ኤንድ ፕራይቬሲ የሚለውን አማራጭ እንጫነዋለን። ሴኩሪቲ ኤንድ ፕራይቬሲ የሚለውን አማራጭ ከተጫነው በኋላ ወደታች ወረድ እንልና ፕራይቬሲ ከሚል ዝርዝር ስር ኦንላይን ሳት ሴንድ ላስት ሲን የሚል አለ። ኦንላይን ሳት ሴንድ ላስት ሲን የሚለውን አንዴ ተጭነን ከፍተዋለን ማለት ነው። ከዛ በመቀጠል ኦንላይን ሳት ሴንድ ላስት ሲን የሚለውን ተጭነን ከከፈትን በኋላ ሁ ካን ሲ ማይ ኦንላይን ሳት ሴንድ ላስት ሲን እዚህ ጋር እንደምትመለከቱት ይላል ማለት ነው። ይህ ምን ማለት ነው? ኢሞ ኦንላይን መሆናችሁና ለመጨረሻ ጊዜ ምን ሰዓት ኢሞ ተጠቅማችሁ እንደወጣችሁ ማን እንዲያየው የምትፈልገው ወይም የምትፈልጊው ይላል ማለት ነው። ስለዚህ የአብዛኞቻችሁ እንደ እኔው ኤቭሪዋን ላይ ነው ሊሆን የሚችለው። ስለዚህ ኤቭሪዋን ላይ ከሆነ ማንም ሰው ኢሞ ላይ ኦንላይን መሆናችሁና ለመጨረሻ ጊዜ ምን ሰዓት ኢሞ ተጠቅማችሁ እንደወጣችሁ ማወቅ ይችላሉ ማለት ነው። ስለዚህ ኤቭሪዋን ላይ ከሆነ ሁሉም ሰው ማወቅ ይችላል ማለት ነው። ቀጥሎ ማይ ኮንታክትስ ነው። ማይ ኮንታክትስ ላይ ካደረጋችሁት እናንተ ስልክ ላይ ያሉት በሙሉ ስልክ ቁጥሮች ኦንላይን መሆናችሁንና እንዲሁም ምን ሰዓት ኢሞ ተጠቅማችሁ እንደወጣችሁ ማወቅ ይችላሉ። ስለዚህ ማይ ኮንታክትስ ላይ ካደረጋችሁት ስልካችሁ ውስጥ ያሉት ስልክ ቁጥሮች በሙሉ ኦንላይን መሆናችሁንና እንዲሁም ምን ሰዓት ኢሞ ተጠቅማችሁ እንደወጣችሁ ለመጨረሻ ጊዜ ማወቅ ይችላሉ። ሶስተኛው ከስተም የሚለው ይሄ አዲስ ፊውቸር ነው። ከስተም የሚለውን አንዴ ስጫኑት ስልካችሁ ውስጥ ኢሞ የሚጠቀሙት ሰዎች ያመጣላችኋል። ከነሱ ውስጥ የምትፈልጉትን ሰው ሰሌክት አድርጋችሁ ኢሞ ላይ ኦንላይን መሆናችሁን እና ለመጨረሻ ጊዜ ኢሞ ምን ሰዓት ላይ ተጠቅማችሁ እንደወጣችሁ እንዲያውቁ ማድረግ ትችላላችሁ። ለምሳሌ 1-2-3 ሰው ሰሌክት ላድርግና ላሳያችሁ። ነይ እዚህ ጋርም እንደምትመለከቱት 3 ሰው ሰሌክት አድርግ ያለው። ስለዚህ እነዚህ ሰሌክት ያደርኳቸው ሰዎች ኢሞ ላይ ኦንላይን መሆኔንና እንዲሁም ምን ሰዓት ኢሞ ተጠቅሜ ለመጨረሻ ጊዜ እንደወጣው ማወቅ ይችላሉ። ሰሌክት ካልተደረጉት ውስጥ ግን ማንም ሰው ኢሞ ላይ ኦንላይን መሆኑን ማወቅ አይችሉም። ስለዚህ የምትፈልጉትን ሰው ሰሌክት ካረጋችሁ በኋላ ደን የምትለውን ትጫኑታላችሁ። ሰሌክት ያልተደረጉት ማየት አይችሉም። ሰሌክት የተደረጉት ደግሞ ኢሞ ላይ ኦንላይን መሆናችሁና ለመጨረሻ ጊዜ ምን ሰዓት ኢሞ ተጠቅማችሁ እንደወጣችሁ ማየት ይችላሉ ማለት ነው። ሌላኛውና የመጨረሻው ኖባዲ ላይ ነው። ኖባዲ ላይ ካደረጋችሁት ማንም ሰው ኢሞ ላይ ኦንላይን መሆናችሁና ለመጨረሻ ጊዜ ምን ሰዓት ኢሞ ተጠቅማችሁ እንደወጣችሁ ማወቅ አይችልም። ስለዚህ ወደ ኋላ ትመለሳላችሁ። አንዴ እዚህ ጋር እንደምትመለከቱት ኦንላይን ሳት ሴንድ ላስት ሲን የሚለው ወደ ኖባዲ ተቀይሯል ማለት ነው። ስለዚህ ከዚህ በኋላ ማንም ሰው ኢሞ ላይ ኦንላይን መሆናችሁም እንዲሁም ለመጨረሻ ጊዜ ምን ሰዓት ኢሞ ተጠቅማችሁ እንደወጣችሁ ማወቅ አይችልም ማለት ነው። ስለዚህ እንደዚህ አድርጋችሁ ኢሞ ላይ ማንም ሰው ኦንላይን እንዳያችሁ መደበቅ ትችላላችሁ። በኢሞ ዙሪያ እንዲሰራላችሁ የምትፈልጉት ቪዲዮ ካለ ሀሳባችሁን ኮሜንት ላይ አስቀምጡልኝ። በተረፈ የዛሬ ቪዲዮ ይህን ይመስል ነበረ። ቪዲዮ ጠቃሚ ሆኖ ካገኛችሁት ላይክ አድርጉ፣ እንዲሁም ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ይመቻችሁ። ቻው።